ውድ የዳና ቤተሰቦች ሻሞ ቲዩብ ላይ በመግባት ሰብስክራይብ በማድረግ የሁል ጊዜ የሳምንቱ ፕሮግራሞቻችንን ማግኘት ይችላላችሁ ብለናል ወዳጆቻችን ሰላም ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን ይሄ ዳና ኮኔክሽን ነው ኮሜዲያን ዘዶ ኮሜዲያን ብርቄ አንም ድርሹ ዳና ያቀላጠፍ ከእናንተ ጋር ቆንጆ ጊዜ መናሳልፍበት ሰዓት ላይ ነው መነገኘው ለሊል ብለናል ለሊል ብለናል ብርቄ እንኳን ደህና መጣ እንኳን ደህና ቆያችሁ ዛሬ ከዘዶ ጋር በመገናኘቴ የኢትዮጵያ መቼም ገናን በጆሮም ያሳልፍ በዶሮም ያሳልፍ በጆሮም ያሳልፍ እና ሮቦትም ያሳልፍ ለማዝናናት የስቱዲዮ ተገኝተናል እሺ አርባጮቻችን እንግዲህ አብረን እንቆያለን የገና ፕሮግራማችን አምሮ ደምቆ ከእናንተ ጋር በጣም ቆንጆ ቆይታ ያረጋል እናመሰግናለን ብርቅዬ ገና ላንተ ለየት የሚያረጋው እንዴት ነው? ስማም ገና ለነግርሽ አልችልም አይደለ? እንዴ በጉን ምናምን አንዱ ደሞስተኛ ነው 500 ብር ደሞስተኛ አቋለሁ ኦኬ ምን ተሰራሰ ሲነካካው ተጉራሱ ዞር ብሎ ማሳጅ አታዘብ አጥሙ ምንካካ ምንካካ ደረጃ ነው 2003 ላይ ምናምን ከዛ ሰውዬ በዛ በጋፍሮ ዶሮ ተራ ሄደ እሺ ዶሮ የዶሮ ስንት ነው ሲል 280 ብር ዲዝል ነው ቤንዚን ነው ዲዝል ነው ቤንዚን ነው አይደለም ይሄ በአባቱ ፈረንጅ በእናቱ አበሻ ነው ይጫዋል እስኪ ሞክራልና ወጣ ብሎ ዝም አለ ደካዲ ቃላ ነው ጆሮ መዘንና ሲያስቀምጠው ጆሮ አስነጠሰ በጣም ነው ወገቤን ነካካኝ አስገድደ ደፍረኝ አስገድደ ስለደፈርከኝ አንተ በቃ ጥርጫ ገባለውና አንድ ተከራይዱና ከራይ ስላከራይና ተከራይ ላጫውታችሁ ተከራይዋ በቃ ያላቸውን ሰዎች ሀብታም ከሆነ ሰርቪስ ቤትን ጥግ ላይ ነው የሚያከራዩት ኦኬ ሸጎጥ ያደርጋሉ ይሄ ትንሽ ደከም ያለውን ጥግ ላይ እና ሲገባና ሲወጣ በካሜራ ይከታተላል ደውሎ አሎ አበበ ማታ ገባ ምን ታይተዋል ይሄ በቂ ኮርደር ላይ ያለው ልጅ በኮንትራክት ታክሲ ላይ ገባ አንተ ግን ታግለህ ነው ገባ አበበ እኔ እኮ አከራየው ቤቱን ነው ሽንት ቤቱን እኮ ተመላለስክበት ሽንት ቤቱን ነው ቤቱን ያከራየው አሁን እዚህ ጥግል ያለው ጎረቤቴ ይሄ ፀጉሩን የሚላጨው ይዞ የገባው ፍየል አየው ምራን ያየው ዋሊያ ሚያክ አንተ የዘገባው አንገት ላይ እኔ እኮ ስገርም ነው በግ ነው ብዬ ስገርም ነው በግ ነው ስገርም ነው የተጎዳ በግ ተዘገባል ይህ አሁን አንተ በን ያለው ይዞ የገባው ዶሮ የሚጮህ ነው አንተ የተነጫጨ ዶሮ ነው የገባው አንተ ምን ነው ትረቅልኝ እንዲ አንድ እንቁላል እኔ ቀን የሚበላሱ አይቻላል ማሰብ እንዴ በለው እኔ አውቀዋለሁ እንቁላል አሰባበሩ የቆጫሱን ስከፍተው የቆሻሻ ማጠራቀሚያ አፉ ላይ ተሰብሯል እንቁላሉ መጀመሪያው አሁን ነው ጠብሰ የበላኸው ማታ ላይ ሰብረ አስኳሩን በልተሃል ይኸው ቆሻሻ ሰብሳቢዎቹ ምን እንዳሉ ታውቃለህ ከዛ ቤት የሚወጣ ወረቀት ሃይላንድ ቀው ከአንተ ቤት የሚወጣ ሁለት ቦታ የተሰበረ እንቁላሉ ከዛ ተናዱ ወንደላጤው አበዙት አሁንስ አበዙት በጣም ايه بيت نو دي دبال ني سنترارا اجي بفرغرو غوغو يوطاق يسافر بيساوچ ميمامالوس بري اجي نو اندي من نبار فرغو نو ادل ما انت لقكو ايه سويه سيلقيو تگلا يالو بايزوزو لو قاوني زي متاو سيوردو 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 كيچين كابي نو فريجو من انت لقكو بجربا نو عند مطبشا عند بركيريدو نا አንድ ሳር ፍራሽ ነው የመጣው ስላል ተለቀቀልኝ ቀይ ብለ ታዲያ ምንድን ነው የሚሉት እኔ እኮ በዚህ በኩል ሚስማር ስመታ በዛ በኩል እኮ በረድስ የሚሰቁል ትርሶ ነው ጥራይ እሻውን እኔ ምን አደረኩ በጠበጥኩት ያኛው ነገር አይበጠብጠኝም እንደገባ አፉን አይከፍትም አይፎን የሚጠቀም አንተ አፍን ነው የምከፍቱት ተበላ ደግሞ በባቦድ የሚገርመው ነገር እቺ ቢርቄ ሬዲዮ ታስወብኛለ አረጀ ተጠተ
ደሞ አሜሪካ ማዳመጥ ያብራል አይደለም መጀመሪያ ራስክን አዳምጥ አዳምጥ እንዴ እኔ እኮ ካይት ጋር ደባራ ከረቸው እንጂ ሰለጠኑ አይቶች እሺ ወጥ ማርባደርግላቸው አክሽፈሩም ይበሉት የታደለው እንደላጤ ፓስታ ይዞ ገባል እኔ ፓስታ በልቼ ወመ ቆሜ ከመአድር ብዬ ወጥ ማለት አጥምጀንም አድረው ከዛ ደወለና ሬዲዮ ድርሽነሽ አው ዋይት አስቸገረኝ እንጀራ አርግበት አይት አስቸገረኝ ስጋ አርግበት አይት አስቸገረኝ ዳቦ አርግበት የለም ታዲያ አይቶቹ ሊመክሩ እንጂ ምን ሊበሉ ነው ድርሽነሽ አይት ሊበላል ይመጣው አይደለም በትርፍስ ግዚያቸው ካልሽን ይበላል ከዛ ረግ ተደውለው እንዴ አንተ አንተ በሬድ ይጥላል እንዴ እኔ እኮ ኤር ኮንዲሽን ያስገባ አየር ልስብ ነው ኤር ኮንዲሽን አከባቢ ካልሽ ይሰቅለ እየገባኩ ወጠበጠኝ በስማ ምን አይነት ካልሽ ነው እግሩ ቲታነስ ማወጋት አለበት መሬቱን ማወጋት አለበት እግሩ ሞቷል እንዴ እንደዛ ለ ተከራጋት ቡጃቅም አመሰግናለሁ ቀጥዬ በጣል ለዚህ ዱለ ግጭት ዋው አርማጨቻችን እንግዲህ ዳና ኮኔክሽን ነው እንደ ኳክብት እንደ ጨረቃ ለደመና እንደ ፍላጻ አናስከፍልም የዳና ልጆች ዘመተናል ቀል በነሳ ዘዴ ይባል እንዴት ነው በአላሽ ወይና ነው ድርሻ እኛ ሰፈራ አከባቢ ደምቋል አዎ እኛም ሰፈራ አከባቢ እንግዲህ ደመቅ ደመቅመቅ ብሏልና ሰፈራ አከባቢ ያው አጎታችን ክሪስማስ ትሪ ለ አዎ ሰፈራ አካባቢ የሚገኝ አንድ ሱቅ ይሄዳል ለዩ ሱፐር ማርኬት አዎ ግን ስም የሚያስጠፋቃል አገር ስነረ ለና ስንፈልግ እንዳጋጣሚ ኤክስ ጋርል ፍሬንዱ ሱቅ ነው ሄደውና የኤክሱ ባል አለ ሱቅ ውስጥ እንዳጋጣሚ እሱ ነው እዛን ቀን እየሸጠ የነበረውና ገና ገብቶ ክሪስማስ ትሪ አለ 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 አፍጥጦ ስንት ብር ነው ስምንት ሺህ ብር እንዴ አትቆጣኛ ብሎ ወጣ ካሾ ጋር ደወለ ሄሎ ካሾ አረ ካሾ ክሪስማስ ትሪ 8000 ብር ይያሉ ነው ሲል አይቀንስም ሲል አረ ድምጹን በቀነሰልኝ ዋጋው በቀነሰና ድምጹን በቀነሰልኝ ከዛ አቤት ሲል ማለት ነው ካሾ አቃጣሪ ነውና ቀድሞ ለሚስተው አቃጥሮበታል ወይኔ አስኖ አብደለች አስኖ እሳት አብሳሳ ጎርሳ ተበቃቸው ናሲጋባ ገናሲጋባ አንተ ገናለገና ኤክስ ጋርል ፍሬንድ ሱቅ ሄድክና ገናለገና የሷ ባል አንተን ገላመጣና እኔ ክሪስማስ ዛፍ አላቆም ላድር ነው ለገናለገና ሲት ዝጌ እኔ ክሪስማስ ዛፍ ሳልገዛ የመጣሁት ልጅቱ የልጅቷ ባል ስለሆነ ሳይሆን ክሪስማስ ዛፍ ማቆም የፈረንጅ ባህል ንቀይ ነው አለ ማለት አያጣስ ማለት እና እንደዚህ ብሎ ገባልሻሉ ዋው ኮሜዲያን ብርቅዬ ነው ብርቅ እኮ ነገ ብርቅዬ አመሰግናለሁ ያለው ማሳቀው ማሳቀው በጣም ደስ ይለኛል በጣም የሚስቃል የማይስቃል በከፊል የሚስቃል ለሊት ከሰዓት የሚስቃል በፈረቃ የሚስቃል አንዱ ለሊት ከሰዓት ከጥሩ ሲስቅ ሚስቱ በስማምበል ስትለው ማቀን እኮ ነገርን ብርቅ አሁን ይገባኝ አልቡ ሌላ ስብቁታ ይሆናል እየነገርከው ምን ነበር ያልከኝ ባቡር አይደችላል ኮሜዲያን ዘዶ ኮሜዲያን ብርቅ እኔም ድርሹ ዳና ያቀላጠፍ ከእናንተ ጋር ቆንጆ ጊዜ መናሳልፍበት ሰዓት ላይ ነው የምንገኘው ጨዋታ ፋሲ ይደረግ ይቻላል ያው አጎቴ ሰነፍ ነው አንዳንዴ በጣም ታቀያለሽና ኢቭን አልጋው ላይ ተኝቶ መብራቱን ሄዶ ከበሩ ጋር ማጥፋት ይሰንፋል አንዳንዴ ማብሪያ ማጥፈው በሩ ጋር ነው ያለውና ምን ያደርጋል ኤልፋ ይደውላል በተኛበት እዚህ ማብራት ሾርት አርጎ አለቅን እኮ ይላል ያጠፉታል ቆአን ነው እሺ ሁሌ ማታ ይሄ ነው ስራው በቃና ከጎን ደሞ ለሊት እንጀራ እየጋገረች ለሆቴል መታከፋፈል ሴትዮዋለችና እቺ ሴትዮ ሁሌ ማብራት እየጠፋባት በጣም ተሰቃየች መጨረሻ ላይ ያው ጉዳዩ ንሱ እንደ ጀግንነት እንደ ጀብዱ ቡና ቦታ ሻይ ቦታ እየሄደ ሲያወራው ጆሮዋ ይገባና ሄወሬ ፍርድ ቤት ታቆማለች ሁሌ ማታ ማብራቴን ያስጠፋል እኔ እንጀራ መሸጥ አልቻልኩም እንዴት ሆኜ ልኖር ኩቡር ዳኛው እንዴት ነው ክስን ትቀበላለህ
እቀበላለሁ አለ ቀብራር ብሎ ኮራህ ባለ ድምጽ ለምንድን ነው ሰይቲቷ ሰርታ እንዳትበላ ማታ ማታ መብራት የምታስጠፋባት ጌታዬ ጂብሰም እኮ በነፋስ ይደርቃል ብዬ ነው እንጀራ ለለም ነው መብራትን ስትሉ ነው እዚህ ምለኝ እሺ ብርቅ ጎንደር ሳይበራ ትግራይ ይበራል የጎንደርስ አቅፎታል ስልክንጨቱ ምን ያደረክ ነው ሲል አለቆቻችን እየበሉ ሬሻባ እየደም ለዚህ ያደረከ ያጋጠማል ባለገር አለ ለዛ አርማጮቻችን እና መሰግናለን በጣም ፕሮግራማችን እንደቀጠለ ነው ብርቅዬ ሚገርማችሁ ወይኔ ስምህን በጣም ብዙ ሰው ያውቃል አውቃለሁ እንዴት ያውቃል ኮሜዲያን ተስምንት አንበልጥም ሰማል መቶ ሚሊዮን ዝም ብለህ አሳችሁ ግን አደ ትንሽ ነን ዘፋኝ ብዙ ነው እሪኩም የሚዘፍነው ብዙ ኮሜዲ እና ቅቤ በጣም ውድ ነው ለአመት በዓል የሚፈልገው ኮሜዲ እና ዶሮ ቄጤማ በግ በቃ ስራ ይዛብናል አሁን ቅቤ ያልገባበት ምግብ የሚጠላ ማንም የለም ኮሜዲ ሌሎ ደግሞ ስራ ማንም አሁን ኮሜዲ ለሙስሊም አይልም ለክርስቲያንም ለኦርቶዶክስ አይልም ለጴንጤውንም መሳቅ የማይፈልግ ሰው የለም ራሱ የተሳቀቀ ካልሆነ ለመሳቅ መጀመሪያ ያልተዘጋጀ ሆነ አንድ ልንገራችሁ ሀብታም ቤት አንድ ሰውን የሚንከባከብ አለ እንደነ ቢኒያሚቆዶኒያ ሰው የሚያስብ የሚያበሉ አሉ ሳንቲም ቢወድቅ ማንም ሰው ሊያነሳ ይችላል የሰው ልጅን አበሻ ነው አንስቶ ማብላት ማጠጣት በቀን ከ1700 3 ሊታመም ይችላል ቢለም ለምን ያመው አንድ ልጅም ያሳመማል ወንድም እንግላጥ ካለ ነዚ ጀምርኸው ተሰጦን መሰጠጥ ይቃል ለመስጠት መሰጠጥ ይቃል አሁን እኛ ሰፈር ልብስ እና ሳሙና ብቻ ነው የሚሰጠው ሰለሞን ይባላል እብድ አልፍም ዘካባል ኦኬ የወንድሙ ጓደኛ መካኒክ ነው ቆሽሾ አግኝቶ ይዞት ሊያጥበው ደምሽ መካኒክ ለኛል ተጣጣባል በቃ ማጠብ ሱሶርበታል ወደ 98 ሰው የሚያጠብ ይገርም ሰው መሰጠት ማለት ይሄ ነው አንዳንዱ ደግሞ የውሉሻ የራስ ሰርቪስ ቤት ውስጥ አሳድጎ አፍታም ነው ቤቱን አስጎበኝ ይሄ ሳሎኔ ነው ይሄ ልጅ ጂም ነው ይሄ ዋና ነው ይሄ ሁሉ አስተዋወቀኝ ከፈተና እቺ ደግሞ የቲቲ ቤት ነው አለኝ ውሻናት ውሻናት ተኝታለች ጸጉሩ አይኗ ምናምን አይታይም እጇ ላይ ብድጭ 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 አለ እንደ ክሪስማስ ምንድን ነው እጇ ላይ ብድጭ ብድጭ ምናምን ቁልጫ መከላከያ እንደ ክሪስማስ የመሰለችው ቁልጫ መከላከያ ነው ብድጭ ብድጭ የሚለው ከዛ ሰውዬው ልክ እንደሄደ ቁልጫ ቤት አስቸግሮኛል ይሄ ቁልጫ ነቀልኩና ሰርቄ እቤት እጄ ላይ ሳረገው ቁልጫ ከቤት አልጠፉም ቁልጫ ከቤት ጠፋል ከዛ 15 ቀን ቁልጫዎቹ መጡ ቻርልስ ጨርስ የደፈቁ ቁልጫ ደፈቁብን ብለው ላንቃ አልቀረም ሲበሉ ላንቃ እንዲበሉ ድንገራችሁ ደግሞ ሰሞኑ እንደዚህ የሚረበሽ ክልል ምናምን ቡራዩ የሚበጠብጠዋሉ ይበጠብጣሉ አንዱ በቃ አውቋበት ነው ቁቁ በቃ ያበደ አካባቢ አውቶቢስ ሰብርላል ና ፌዴራሎች መጡ እንግዲህ እዛ አካባቢ እብድ ነው ሰብሩ ይታወቃል በሰፈር ልጅ እብድነቱን አረጋግጠው አውቋበት ነው ግን ንገርሽ ፌዴራሎች ዱብ ዱብ ብሎ ሲያባሩት ንገሩልኝ እብድ መሆኔን ንገሩልኝ እብድ መሆኔን ንገሩልኝ እና ውስጥ እንደለም የግርግሩ ጊዜ ይቻለው 97 20 ቀን ከቤት አልወጣም እብድ እብድ ያስተውላል አሪቆን የሚያየው እንደ ንስር እብድ ከአስራ ሁለት ሰዓት በኋላ ከተገኘ አደንቀዋለሁ አደንቀዋለሁ ቤት ነው ቤት ትክክል ፌዴራል ያውቃል
ابد الكتريك يا قال اسول ساعه بيت ني يالو انا ابد سلم يستهول ابدني اماني لب ابد يله اجي ساعتو بماطات مكتي ساغني يدنال بماطات يسول السغا يا سرجا لي ليشلال اهوني سكر عينت لينغراش سكر عينت አረቄ ጠጪ ቱ ፊንገር ይባላል ሁለት ጣሱ ነው ኦኬ ቆይ አረግና በሶስት ሰከንድ ነው የሚሰከረው አንተ ትብር አርጎ እቤት እንደነ ማዘርን ተገናኝታችሁ ማቴና ፍክሽኝ ልጅ ማቴና ፍክሽ ቀና ታዲያ ዞሮዋል አረቄ ነው ከጉልበት ፈሳሽ ነው እናት የኔም ማቴና ፍክሽኝ የውስኪ ስካር ውስኪ እየጠጣ ምናም ወርካ ስጠጣ ለማም ምራብሶ ጠርፒታ ጓ ካደረገ ማን ቢላምጣል ቢላምጣል ቢትንቀይር አረቀ አረቀ ቢስጡ ቱ ፊንገር ጓ ጓ ካለ ቢሎና ቀብለኝ ወጎል ቢሎና ቀብለኝ እሺ ፍቃዱ የቴደልዩ ሳይከፍል ደስ ይታባቱ ይላል የጠጣው ኮቱ ፊንገር ነው ወዲያው ተጠጣና ቁርጭምጭሚት ቤት ይገባል አትሮጥም ዘው ቁጭ ፖሊዮ የሴለሪ ሽካ የታባቱ ይዳል ቀን እንዴት ነው ባልሽ እድሜው ስንት ነው ሲባል ቀን ቀና 40 ነው እድሜው እሺ ማታ 4 አመቱ እንዴ ታዝሎ ነው የሚመጣው ታዝሎ ነው የሚመጣው አንዴ ቤት ይገባ አራት ተውለት ተነፋስ ሲቀረው በር ላይ ተኛል ያ ወዶ ከበደ አቶ ከበደ ልጅ መንገድ የሚዘጋው በመኪና ነው አው የኔ ሰፈሩን የሚዘጋው በስካር በሩን ይዘጋል በቃ እንደ ቦጆ ከሰልፍ ተቀበለ እንዴ ነው አማማቱ እንኳን ወተስ እንኳን ወተስ ፊቱ ዝቆ በቃ እንቱ ፊንገር ይጠጣና እንዲህ ልጅ ማን እየተደገፈው እንዳልኩ ያልዛገው ካርታ ነው ብቻ ለጫት ቤት ልሰዳችሁ እሺ ጫት ቤት በቃ ሁሉ ፕሮቶኮል ይጠብቃል አረቢያ መጅሊስ ነው አንዱ ዶላራት የተቀባ ጸጉን ፍሪጅ ምናምን አርጓል እሺ ጫማውን ላይክ ጫማው ሁሉ ተሰራለት ጫቱ ላይ ካልሽ ተቀዳለች ወይኔ ቺኮቻ ይዝ በጣቱ ያዛት ከዛ ሁለት ቺኮቻ እንጂ ካልሽ ባለ ካሜራ ነው ባለ ካሜራ ነው ግሩን እንደዚህ ይዞ ሽንት ቤት ይሄድና ሲመለስ አውልቆት ነው ቻርጀር ጎስ መጣ ጫት ቤት ብዙ ጊዜ የሚያማውቅ ልጅ ነው ጫት ቤት ይዳላካል ልጅ ሽሻ ሲያረግ ያው ሽሻ ታቆላላችሁ የት ነው ያለሽ ስፓይ ሞተርሳይክል ላይ ነው ስላልኝ ልጅ ኦኬ ታክሲ ሲገባ ሁሉ ጊዜ አረቢያ መጅሊስ ሲገባ ጫማውን እያወለቀ ነው የሚገባው ታክሲ ውስጥ አውልቆ ገባ ለምስቱ ሽብር መጅሊስ ጫማ አረቢያ መጅሊስ ያወለቀ መስሎት ታክሲ ውስጥ ዋው ዛሬ ደም ቀናል ኮሜዲያን ብርቅዬና መሰግናለን በጣም አና መሰግናለን ሚስቱን ይፈራ ባልና ያለው ሚስቱን ይፈራ ባል ያለው ብዙ ጊዜ ሚስቱ ናት ተስፈራራው አዲስ ግልብጥ ነኝ ሙሽራው ነው ባል ሻባልና ሚስት ባላችሁ ነው ሚስት ረጅም ከዛ ተጣላልፋችሁ አዎ ሻምፓኝ ጠጡ ተብሎ እንዲህ ሲደረግ አይኑ ላይ ጠብታም ታለ ምን ልትበል ፈሪባት አሁን ወደ ፈሪባት ልድላችሁ አዎ
فكرة وش ما زي قبل يجي ببر وراء اسكبوا وش ما ويني تاليو فرينو وش ما زي قبل اندال هاي وش ما سرورو اياجو ويني فقو على عندي كان قبانا بمسكن اوني قبصو يمدنو يفلقها ماني نتراجم شوفي قصتو قرقدوم تشوفي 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 ندزي نموغي وشماشن نديك هالقدر كتبولا نديك هالتبو طوروا وقا مريت لي وشماشي ماتا قرقدا تشوفي تشوفي هنوح مريت طورنو من دلو بالي يسال مامدين وانت اللمو قلت قرقدا لي كمت اللي مامد عربي قابي عندي قناعي بيو بقى تجارستا بالي اگر گلت سرادت گاشا یا توریزو یه تفکر یه تفکر وشمه مفاقه ایزو تبکو بلد نیاز کهو سیده گاشا گرم تورو گرم بطه ازی گا تطریادا کنزا گس نسل کورتنا من زمبن دای بلاف تبکو زمبزی زمبسیبر مستونی زمبتی ده باکا باکا بالشدين أورر كين قبيا ما تجاد دلوقتي بس مسارين كاشنا سلك بس تريش اللي سال من نوسي زنبور واسم اللي تجيب سال بس ما اللي تجيب سال بعد الدزيرو اللي جاده اندرجا نه وده جوا ثا تشند مو ملص النبلا سويو تي في تام مال بس بالي دال ياو لي مرم لي تنا من حكيما تشيك تارغونا تي في بمن بمن اندمي تلالف ياو قالو اغالو قال اشي بمن يتلالفال بساتلايت قال تي في بساتلايت ادلم مي تلالفو بطام ياسازنال لمانينيوم يمي تلالفبت منغد عند بلالت نغرو مالا سو تي في بيلو ليلا نغر لاينا تلفزيون لاينا እሺ ቲቪ የሚመጣበት መንገድ ሌላ መታሰበው ነገር ካለ ሲል አዎ እኔ ከዚህ በፊትም ጥርሰን እንቀልኩት በኮንትሮባንድ ነው በሞያል የሚገባል ቲቪ በዚህም በጅቡቲ ያለ ቀረጥ እንደሚያስገቡ ደርሰንበታል ምናምን ይያለ ሌላ ተንታኔ ላይ ሲገባ በጣም አዝናለሁ ያልኩ ቲቨር ክሎስስ ወይ ቲቪ በሽታ ነው ያልኩ በውስጥ ቲቪ በሽታ ተገኝቶብሃል ስትለው ለዚና እኔን እኮ ያለ ወትሮ ሄ ሙቀት ሙቀት ለኛል ወሬ በሌለበት ወሬ ወሬ ለኛል ላብ በሌለበት ያጠምቀኛል ያስለኛል ለካ ቻናሌን ኢሳት ላይ አርጎት ነው አይኔ አስቸጋሪ ነው ይወደ ብርቅዬ እሺ የገበያ ጥናት በሬዲዮ فوسوليا فوسوليا كيلو 500 تيف مانيا مانيا 2500 ብር ሬዲዮ ላይ በቆሎ በቆሎ 2000 ብር ሃሎ እንግዲህ فوسوليا አስክልት ተራሲ እዚ 3 ብር ነው ሬዲዮ እዛ ሄድ እኮ 10 ብር አሉኝ እናት ጋር አስክልት ተራ ወደፊት የምታኩልት ነው ወደ ገባኝ ወደ ለቀቀንሷል እሺ ምንድን ነው ማይ መሳሰር ተሽቆይ የሬዲጅ ለመሳ የሚሆን ዘይት አይደለም እኮ ገዛው ከሸማቾች እንደ ጻሊ ፀሐይ ላይ እየቁጭ ይያል ለራትም ከደረሰልህ ነው አልቆ ከደረሰልህ አዎ ሽሮና አበላህለው ከኛ ወጣሹ ከሸማቾች ምን አይነት ዘይት ነው የረጋ ዘይት እንደ ጻሊ ያቅመሻል ነው ምን ደስጥሽ መጣውቀ ኢንቨስተር እየሰጡኝ ማክ ከቤ ቢሰጡሽስ ጆሮኒ በስታልዳ ሰማቶች እንደዚህ ናቸው እንዴ ነው አጥርም አስተካከልሽ አጥሩን አስተካከልሽ ማሚ ምን አጥር አስተካከላለሁ ደምቦች ይያሉ እንዴ ደምቦች የማዳመት ችሎታቸው አይለኛ ነው አፈር የመሰሉ ነው አለባበሳቸው እንዴ እንደሚመጡ አይታወቅም ባለፈው ቤቴ ላይ ዛፎ ወደቀ ለቆርጥ ቤት ዛፎችን ዛፎ መንጃ ቤቴ ላይ ወድቆ ደምቦች አትቆርጥም ለምሳ ማጽ ያሳደኩት ዛፍ እንደለም አቆርጥ በጋምላክ ሲሉን ግዜ አመልክቼ ቆረጥኩኝ ዛሬ እጀላቸዋለሁ መልሰሪ ላም ይወልዳለች ለላባቶ ይለላቸው ያ ደምብ ከኛ ነው ታምቀኛ ነው እሺ ማዘር እንዴት ነው
أرادناني يعني بكير شو أبغيت أكون؟ عندي إذا بدرك كذا كويلة ده أبو بطن تاوجنا مستي جمريادش. كذا ساندويتش بيردش. يا عند أبوس عند كورال زي ولا جاندجي. بطلوا جلوا بطلوا جلوا. أنا أنا جيل كم تصدقي؟ من لا صدق دورو شالشال. دورو ليش؟ جاند دورو كورال. أمس برو بيجا كم أمس أمس برو مسا دورونات. عند ولا جيل يبيتك أمي فج بدي سرال شال. من زرفة من تنازز الناسش منام. يا أبتهم ليش النازز موبيل له؟ من ناززهم أبتهم سموت. يا ده علي سموت برد مزجهم سافا. أم بساتري. يا سلام سامات يبيك كناي يك بني بس بزفت له بيموت. كبر له سرعته كبر له سرعته ولا كبر له سرعته. أباتي يموتون لا. وين بيجون يجوا جنب رأي موتوا. نحن بكرة سوي متى. Kami nuri tu, gua dengar baca sah sudah sumpah. Eh, kau biasa macam kata orang kau berapa? Sih, ada soal macam, ada biro gym tu. Kaza bora, mai leman terasing jelas selama tu. Leman terasing, mai mana sadik yang besar sama tu? Wenye, nisabat itu semua beri nisadik halu. Semua beri nisadik halu. أنت بطلة بوزور سنين أباتو من برناتو بمنا بردت السرعة مكافر بردت أفراد ربلا عبا بعد تون نوعي من عمني بارادو بشمال سبتين بدارك تلنسي أقرأ قلو سكويتو بسدسا من عمنا متاتو موتو أباتو ليجون أباتو ميتو لالكس عند ميدها ليجون قواتيني يني ما باتو جاكابي لسك أبرو بلوك بفلق صاحب قدري بفلق ملكة ميلاتو غلوكتر غلوكتر عباتي غلوكتر مدرنة برو لا يمبو هدو يولان لابد كابو عالم لسو مرو عالم مساتو يواب كام سيبو تدا سيدي شاش ستوتيم ستوتيم سيقابيم داس موت ديجو كده ميكان ناتو عفر ديمي تبلا سنوكي سوارن سنوكي Kerana kita ini, kita baru mulakan. Kau habtam sih mut, dari mana, biram mana, zabi dari biram mana, zabi dari mana, ia lekang kita tak tanya. Anu matu mai mai, nati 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 nati, wini wini deg nati deg nati, hari mutu sambal nati sih. Anda nati ni mac. Nanti ni macam cuma calon bond. Asal mau muka, asal mau si. Eh, berarti ini saya sama dia mata. Sama dia ni mata. Asal mau muka, asal mau muka. Kabar lawala mana muka? Anda merasa mata guys main wow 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 wow. Asal orang terus hari berkena kalau tidak suruh. Berkena di nasi ni, mungkin berlalu berkena. Kasih rukat tetapi dia terus asyik berdakwah. Aku masih tak cun. Di kerajaan masih digami muka ibalim. Mazal, git mazal. Minum dong, izin beli sesuatu. Kau. Kau segala macam segala syarat demi. Wow wow wow. Anak mana sahaja nak macam cacing. Terus ya. Wahye. Anggriau, betul ya. Ya, kat kami betul ya. Yuhuni thalai sewu. Confidence acuan, ya tahu. Anak sewu ciao, baku mana acuan mimak kualu, baku kata acuan bagan sewu acuan. Betul ya, negar mimak kualu. Confidence acuan, ayah negar sehat tu itu faham. Nah, yang lain sih, betul am thalik dalil alat li safari kawan bilang barat sih. Nah, asinu betul am tak anak bah thalik. Wahine. Aau, nah, esosi yang kena thah thah, gini ko dalil ko confidence nanti lah. Lagu dengar betul lah. Indah tu malah. Eh? Sosi na itaat kohone, bafit ya o dallo anta karli, kumana kerso anta karli macam. Yang ne masalah kerseza gana kaora aku dah nasi timatanu, dimusuh misamma. Ebag kasa faru nak kita yang nak kacal kam message wonder limbag kalela tarik nabberit, confidence azir resnole. Bagka, samaunu ni one negar gatamat, kerso ata balashe, dimusuh amashe, bazau ta faat challenge. Agote mimbil teru.
እሷ ድምጿን ቅርጿ ላይ ማስቀምጫላት ብዙ ጊዜ ድምጻችን ቅርጻችን ላይ ያለን ሰዎች ራፉ ለማለት ነው ባቡሬ ማለት አዎ ባቡሬ በቃ ቡልጋሪያ በጣም ተፈራልኝ ነበር ባቡሬ መጣ ሲባል ትሻናል አሁን ሶስቱ ማሽና ጀመረ I'm going to go to the house. እንዴ ምን ጃርኛ እንብርቱ ላይ ቆሜ ጋር ዘፈርኩ ብለውሲ ባቡሬ ብድጋለና ማንን ነው ይሏል ባቡ አንተ ነህ አው ይሏል 4 ኪሎ ባንተስ ምንነግዳል ሄደን ከተቁጥ ያለ እንዴ አሩሩ ምን ያበላ አንዲት ይበርከና መርቀና እቤት ተታደች መርቀና አለች አይዋ ቦግ ብሎ ይወርስ ባገ መብራት መስሏል ምን ነው እጂ እናት ገመን ነው አይን ፈጣ አይም በቃ ሙቀት ላይ ነበርኩኝ ጂም ሶስ ድብና ምንስተን በየብልሽ ማፍሲት ይያሉ እንጀራጋግሪ ተባለች ወይኔ ቀዳችና አብሲቱን መጣልና ሰማችና ኮኮብ መከራል ሀፍ ሰርክል ሬክታንግል ትሪያንግል አርገች ለዘጋች እዴ ኮኮብ ኮኮብ ማቆል ነገር እናትየው ሊሊ እንጀራ ወጣም እንዴ? ይወጣል። ትችልስ ተወጣ። ከባጭ ወዲ ነው እንጀራ እንደዚህ ሆነው። የእንጀራ ኩኪስ ነው። አረ ማሚ እንጀራ ኩኪስ? አይ ምን አለበት? አንዷ ደግሞ በቃ እንቅልፍ ተኝታ አታውቅም። አልማየች። እና በጠዋት አንኳኳች። ብርቄ? ብርቄ? አቤት። ትብህልሚ አጭር ነው ረጅም? ነገር የሚጀምረው አጭር ህልም ነው ፈታልኝ ይሉ ይፈታልላታል በልም ይውል ትኩር በር ይመስለኛል አንዱ ጥምስስ ያለ አሁን ወደ እኔ ሲመጣቸው በሪ ምንድነው የላም ባል ነው እኔ የላም ባል ነው የላም ባል እሺ አክመል ምንድነው የሚሸጠው ዱለቱ በጣም ተወዳጅ ነው ይጣፍጣል ዱለቱ እሺ የበቆለ ጥኩር የበቆለ ነው የበቆለ እየገዛ እየከተፈ ያበላሽ ከዛ በጎቹ ሰቡ በጎቹ ሰቡ በጎቹ ሲሰቡ ወይኔ ተዘጋ ሄጣራ ተዘጋ አኛም በልተናል በጅነታችን የበቆለ ቆሎ ሰለሰው ምን ችግር አለ ያልበላ ጻድ ልጅ የለም ሰው እኮ ነው የሚጨንቀው እንጂ ስሙ አይደለም ስሙ ነው የሚጨንቀው ሳትለኝ ነው እስቲ እዚህ ማለት ነው አላፈንዲታን በልተናል ተሰልዳይ እሺ ይሄን በቃ ይሄን ኢትዮጵያ ያስያካል ይሄን በልተው ያደገ ኢትዮጵያ ይካለ ምንም አያስጨንቅም የሚያስጨንቀው ፒዛ መብላት ነው ፒዛ መብላት የሚሳብ ነገር እንጂ ማላቀው ምግብ መብላት ነው አንደባበሩ ይጨነቅ ከልበለ ኢትዮጵያ ይል ዋው አርማጨቼ ዋው ያልበለ ለበልተውስ ከሰላርጉ እንግዲህ ኮሜዲያን ብርቅዬ አቤት መልካም ባህል ይሁን ግቢለት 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 እስቲ ቀስ በሉ ጠብቁኝ አረ ጠብቁኝ ወይ ግቢለት ጠብቁኝ